የአፍሪካ መዲና የሆነችው አዲስ አበባ በየጊዜው የተለያዩ እንቅስቃሴዎችን እንዲሁም ደግሞ እንደ ስሟ አዲስ እንድትሆን የተለያዩ ባለድርሻ አካላት የተለያዩ ስራዎችን ይሰራሉ። ይህ ለውጥ እንዴት ነው ስንል ብሔራዊ አካባቢን ዛሬ እንቃኛለን። ስለ ኢትዮጵያ ሆቴል የማጫውታችሁ ይኖረኛል። አብራችሁን ቆዩ። ሰላም ውድ የአይዞንቲዩብ ቤተሰቦች እንደምን አላችሁልኝ? ያሰባችሁ ተሳክቶ ያለማችሁት ሆኖ እንደተገናኘን ተስፋ አረጋለሁ። ያም ካልሆነ አይዞን ሁሉም ይስተካከላል ማለት ፈልጋለሁ። እንደተለመደው ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ብሔራዊን ዞር ዞር እያለን እንቃኛለን። አብራችሁን ቆዩ። ቻናሉ አዲስ የሆናችሁ ሰዎች ካላችሁ ቤተሰብ እንሁን፣ የአይዞን ቤተሰብ እንቀላቀል ማለት ፈልጋለሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኞቻችሁ ሼር ይደረገ። ይህንን ቪዲዮ የቀረስኩት ጠዋት አካባቢ ነው። ሰው ወደ ስራ መግቢያ ሰዓት ላይ እንቅስቃሴ ነው። አዲስ አበባ ዛሬ ጭጋጋማ ወይም ደግሞ ጉም ሰሞኑን እየወረደ ነው። እሱን ቪዲዮ አሪፍ አጋጣሚ ሳገኝ ወደ እናንተ አደርሳለሁ። ይህ የምትመለከቱት ብሔራዊ አካባቢ የኦሮሚያ ህብረት ስራዎች ባንክ እዚህ ጋር እንደምታዩ ዲዛይኑ ላይ አሪፍ ባንክ ይሰራል ተብሎ ይጠበቃል። እዚህ ጋር የምታያቸው አዋሽ ታወር ተብሎ የሚታወቅ መስሪያ ቤት ነው። እነዚህ ህንፃዎች ለረጅም ጊዜ እዚህ ጋር ቆመዋል። አዲስ አበባችን ላይ የመጽሐፍት መሸጫ አንደኛው ቦታ እዚህ አካባቢ ይገኛል። ብሔራዊ ቲያትር አዲስ ፕሮጀክት እንዳለው ብዙዎቻችሁ ሰምታችሁ ሊሆን ይችላል። ይህ ፕሮጀክት እዚህ አካባቢ ነው የሚገነባው። አዲስ ብሔራዊ ቲያትር ይሰራል ተብሎ ከተነገረ በጣም ቆይቷል። ፕሮጀክቱን በግንባታ ሂደት ነው። እዚህ የታጠረው ቦታ ላይ ነው የሚገነባው ማለት ነው። ብሔራዊ ቲያትርን ካነሳን አይቀር አዲስ ቲያትር አለ። የኮከቡ ሰው የሚለውን ቲያትር እኔም አላየሁትም፣ ግን ገና አንዱ ለሳምንቱ ነው ወደ መድረክ ከበቃ እሱን ቪዲዮ ተጋበዙልኝ ማለት እፈልጋለሁኝ። አሪፍ ቲያትር ይመስለኛል። ባቢሎን በሳሎን የሚያላያችሁ ሰዎች ካላችሁ ብታዩት ብዬ እጋብዛለሁኝ። አሁን ያለውበት አካባቢ ደግሞ የከተማ ልማትና ኮንስትራክሽን ሚኒስቴር ጋር ነው። ይህ ቦታ በፊት ላይ ዛፎች ነበሩት፣ ግን አሁን ግን መቀመጫዎች ተሰርቶለት የእግረኛ መንገዱ ወጥቶለት አሪፍ ተደርጎ ተሰርቷል። እኔ በጣም ወድጄዋለሁኝ። ከጠቅላይ ሚኒስትሩ ቢሮ ጀምሮ የተለያዩ የልማት እንቅስቃሴዎች የማስዋብ ስራ እየተሰራ ነው። ያ ነገር ወርዶ አሁን ደግሞ በሚኒስቴሮች ደረጃ ይገኛል። ይህ ነገር ወደ ወረዳም ወደ ቀበሌም ወርዶ አሪፍና ምቹ ቀበሌዎችን በወረቀት ልጥፍጣፊ ያላደፉ ወረዶችን ለህዝቦቻችን እንመኛለን። እንደምታዩት ይህ አካባቢ በጣም ነው የሚያምረው። አበቦቹ እንዲሁም መቀመጫው በጣም ደስ ይላል። አብራችሁን ቆዩ። ባላይ መግቢያው ላይ እንደነገርኳችሁ ስለ ኢትዮጵያ ሆቴል እና ከእሱ አጠገብ ስለሚገኘው ስለ በጎ አድራጎት ህንፃ ነግራችኋለሁ ብያችኋለሁ። ይህ ቦታ የተሸጠው ለግል ባለሀብት በ2010 ዓመተ ምህረት ሲሆን የተሸጠበትን ፕራይስ በ92 ሚሊየን ብር ነው የተሸጠው። እውነት እነዚህ ፎቆች ፈርሰው ፎቆች መሰራት ነበረባቸው ወይም ደግሞ መፍረስ ያለበትና መፍረስ የሌለበትን መለየት ተስኖናል። እኔ እንጂ አላቅም፣ ድብልቅልቅ ያለ ስሜት ነው የሚሰማኝ። አንዳንዴ መፍረስ አለበት እንዴት ነው አዲስ አበባ መልማት ስላለባት መፍረስ ያለባቸው ነገሮች ሊኖሩ ይችላሉ። ሲፈርሱ ደግሞ መፍረስ የሌለባቸው ህንፃዎች ይኖራሉ። ባለፈው እንደነገርኳችሁ ለምሳሌ እንደ በድሉ ህንፃ አይነት እንደ ብሔራዊ ቲያትር፣ አሁን እነዚህ መነካት የሌለባቸው ነገሮች ናቸው ብዬ አስባለሁኝ። በማን ነው የተገዛው፣ ምን አይነት ፎቅ ነው የሚሰራው የሚለውን ነገር ወደ በኋላ እዛው አካባቢ ሆኜ ላይ ነግራችኋለሁኝ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቤተሰብ እንቀላቀል ማለት ፈልጋለሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኞቻችሁ ሼር ይደረግ ማለት ፈልጋለሁ። አሁንም ያለሁት እዛው ከተማ ልማት ፊት ለፊት ያዘጋጀው አረንጓዴ ስፍራ ላይ ነው። ወንበሮች አሉት፣ የተለያዩ አበቦች ተተክለዋል፣ መቀመጫዎች አሉት፣ ፋውንቴንም ኤልኢዲ ስክሪንም የተገጠመለት አለ። እቺ አበባ
ምን ያህል ታስተውሳላችሁ? ቆርኪ አበባ ነው መሰለኝ የምትባለው። አዎ ቆርኪ አበባ በመባል ትታወቃለች። ግቢ ውስጥ የተለያዩ አጽዶች፣ ዘንባባዎች ይገኛሉ። ትክክለኛው እስቲ ጽድ ነው ጥድ ነው የሚባለው? እኔ አንዳንዴ ግራ ስለሚገባኝ ነው። አንዳንድ ሰዎች ትክክለኛው አማርኛው ጽድ ነው ይላሉ፣ አንዳንዶቹ ጥድ ነው የሚሉት። ትክክለኛው አማርኛ እስቲ የትኛው እንደሆነ የምታውቁ ሰዎች ካላችሁ ጻፍ ጻፍ አድርጉልኝ። አብራችሁን ቆዩ። ይህ የምትመለከቱት ደግሞ ወደ ሜክሲኮ የሚወስደው መንገድ ነው። በክረምት ወቅት ጊዜ አዲስ አበባ ላይ ችግኝና መኮትኮቻዎችን መሸጥ የተለመደ ነው። ልጅ እያለ ይህን መኮትኮቻ ያላስገዛ ሰው ያለ አይመስለኝም። መለሳል። አሁን ያለው ደግሞ ብሔራዊ ቲያትር ግቢ ውስጥ መናፈሻ ውስጥ ያለው ቦታ ላይ ነው የሚገኘው። ውስጡ ገዘፍ ራር ዛፍ አለ ከሩቅ የሚታይ። ይህንን አሳ እኔ አሳ ነው ለማለት በጣም ይከብደኛል፣ ግን ደግሞ በጊዜው ጊዜን የሚናገሩ ነገሮች ስላሉ በቃ ምንም ማድረግ አይቻልም። እንደዚህ አንበሳ ማለት ነው። የአዲስ አበባ ሐውልቶች በሚለው ቪዲዮ ላይ ስለዚህ ሐውልት ነግሬያችሁ ነበረ። ይህ ሐውልት በከንቲባ ዘውዴ በጃንሆይ ጊዜ ነው የተሰራው። ይህ ሐውልት ሲመረቅ የወጣበት ገንዘብ አንበሳ ያስመስሏል ብለው ተናግሯል የሚል ነገር ሰምቼ ነበረ። ግን በቃ አይከን ነው ያኔ ጊዜውን የሚመስል ነገር ስለሆነ ምንም ማድረግ አይቻልም። ቅርሶች ናቸው ተብሎ የተቀመጡ ነገሮችን ልንከባከብ ልንጠብቃቸው፣ ለእነሱ የተናገረን ለትውልድ ልናስተላልፋቸው ይገባል ባይ ነኝ። እነዚህን ቲያትሮች ተጋበዙልኝ። የብሔራዊ ቲያትር ህንፃው አይደለም መንገዱ ራሱ የሆነ በቃ ደስ የሚል እኔ እንጃ፣ ይሄኛው መንገድ የሆነ ግርማ ሞገስ ነገር አለው። በተለይ የምታስታውሱ ከሆነ የአዳም ረታ አድናቂዎች ካላችሁ እሱ የተነሳው የሆነ ፎቶ አለ እና በቃ እኔ እንጃ በጣም መወዳቸው ሳልፍባቸው ብቻ ደስ ከሚሉኝ ስፍራዎች አንደኛው ይህ መንገድ ነው። እንደነገርኳችሁ ቲያትሮችን ተጋበዙልኝ ብዬ ነግሬያቸዋለሁ። ሁለት ቲያትር ነግሬያቸዋለሁ፣ የኮከቡ ሰውንና ባቢሎን በሳሎንን እንድታዩት ጋብዣቸዋለሁኝ። አዲስ አበባ ያላችሁ ተመልካቾቼ ማለት ነው። ዞር ዞር እያለን ብሔራዊ አካባቢን እንቀኛለን። ስለ ኢትዮጵያ ሆቴልም የምነግራችሁ አለኝ። የምትመለከቱት መንገድ ወደ ቸርችል ጎዳና የሚወስደው መንገድ ነው። ከላይ ከለጋር እስከ መዘጋጃ ቤት የሚደርሱ የተለያዩ ፎቶዎች ይወጣሉ። አሁን ላይ ግን የባቡሩ ሀዲድ ስላለ እሱን ፎቶ ማግኘት ይከብዳል ለማንሳት ማለት ነው። የድሮ ፎቶ አለ። ይህ የእግረኛ መንገድ ባለፈው የተመረቀው ምንም ጥያቄ የለውም ለቦታው የሰጠው የሆነ አንድ ደረጃውን ከፍ ያደረገለት ነገር ቢኖር የእግረኛ መንገዶቹ ስፋቶቹ ውበት ሰጥቶታል ብዬ አምናለሁኝ። በጣም ነው የሚያምረው። አዲስ አበባችን ላይ ዝናብ እየጣለ ነው። ክረምት እንዴት ነው? እስቲ ጻፍ ጻፍ እያደረጋችሁ ደመና አይተ ነው በማናውቀው መልኩ እየተሸፈነ ነው። እንደዚህ አይነት እቃዎችን መግዛት ለምፈልጉ ሰዎች ብሔራዊ አካባቢ አሪፍ ሱቅ አለ። በጣም ብዙ እቃዎች አሉት። ከዛም በተጨማሪ መርካቶ ጃኖ ያሰሩት የገበያ ማዕከል ውስጥ እንደዚህ አይነት የሚሸጡ ሌሎች ሰዎችም አሉ። በጣም ነው የሚያማምሩት። በጣም አሪፍ አሪፍ እቃዎች አሏቸው። ለስጦታዎች መግዛት ትችላላችሁ። እዚህ አካባቢ አለ ማለት ነው። ይህ ቦታ ነው እንግዲህ ይፈርሳል የተባለው እና ይህ ቦታ የተሸጠው በ2010 ዓ.ም ሲሆን ለአቶ በላይነህ ክንዴ ነው። እነዚህ እስከ ዛፎቹ ድረስ ነው ተሽጧል እየተባለ ያለው። ህንፃዎቹ 80 ዓመት አስቆጥረዋል። የሚሰራውን ፎቅ 60 ፎቅ ይሆናል ተብሎ ይጠበቃል። እስከ ህዳር 10 ድረስ በአካባቢው ያሉ ሱቆች እንዲነሱ ተነግሯቸዋል። ውስጥ የሚኖሩ ሰዎች ደግሞ ተለዋጭ ኮንዶሚኒየም እንደሚሰጣቸው ተነግሯል። በጃኖ ጊዜ ነው የተሰሩት። አንደኛው በጣሊያን ወረራ ጊዜ ነው የተሰራው ማለት ነው። ቀደም ብዬ ነግራችኋለሁኝ። አሪፍ መረጃ እንዳደረስኳችሁ እርግጠኛ ነኝ። ይህ የምታዩት ደግሞ ኢትዮጵያ ሆቴል አካባቢ ፊት ለፊት ነው። እንደምታዩት ኢትዮጵያ ሆቴል ይህንን ይመስላል። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኞቻችሁ ሼር ይደረግ ማለት ፈልጋለሁ። ሀሳብ አስተያየት ካላችሁ ኮመንት ላይ አድርሱኝ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ሁሉ እንዲገጥምላችሁ ተመኘሁኝ። ባባይ ቻው።